የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተያያዘው የበጀት አመት በስድስት ወራት ብቻ 42 ሁለት ነጥብ አምስት ቢሊየን ብር ገቢ መሰብሰቡን አስታውቋል ቢሮው ይህንን ያስታወቀው የስድስት ወራት የስራ አፈጻፀም ሪፖርቱን ለባለድርሻ አካላት ባቀረበበት መድረክ ነው በመድረኩ ቢሮ በሰተኛ ደረሰኞች የሚደረጉ ግብይቶች ያለደረሰኝ የሚደረጉ ግብይቶችና መሰል ጉዳዮች ለስራዬ እንቅፋት ሆነውብኛል ካላቸው ጉዳዮች መካከል የሚጠቀሱ ናቸው የሸማቾች ደረሰኝ የመጠየቅ ባህል አነስተኛ መሆኑንም እንዲሁ ገቢ አሰባሰቡ ላይ እንቅፋት ሆኖብኛል ብሏል መድረኩን የተከታተለው ባልደረባችን ሳሚ በላይ ተጨማሪ አለው። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮም በዛሬ ሁለት የስድስት ወራት የስራ ሪፖርቱን ለባለድርሻ አካላት አቅርበዋል በሪፖርቱ መሰረትም ቢሮው በ6 ወራት 4229 ቢሊዮን ብር መሰብሰብ መቻሉን ያስታወቀ ሲሆን ይህም በበጀት ዓመቱ አጋማሽ ለመሰብሰብ ካቀደው 3955 ቢሊዮን ብር ጋር ሲነጻጽር የ7 በመቶ ብልጫ ያለው መሆኑንም አስታውቋል ቢሮው የዘንድሮ ገቢ ከ2014 በጀት ዓመት ጋር ሲነጻጽርም የ1185 ቢሊዮን ብር ወይንም የ34 በመቶ ብልጫ እንዳለው የጠቀሰ ሲሆን በበጀት ዓመቱ ለመሰብሰብ ካቀደው ሰባ ቢሊዮን ብር ውስጥ በመጀመሪያው 6 ወራት ብቻም የቅዱን 60 በመቶ ማሳካት ችያለሁ ብለዋል ቢሮው ለዚህ ውጤት እንደ ምክንያት የጠቀሰውም የተለያዩ ዘመናዊ አሰራሮችን መዘርጋቱም በታክስ ዙሪያ ግብር ከፋዩ የነቃ ግንዛቤ ይዞ ግብሩን በወቅቱ እንዲከፍል በወዲት በገቢ ሂሳብና በተያያዥ ጉዳዮች ዙሪያ ሰፊ ስራዎች በቅድሚያ መሰራታቸውም መሆኑን አመልክቷል አንዱ ለቅዱ መሳካት እንደ ትልቅ መነሻ የሚወስደው የግብር ከፋዮች የንቅናቄ መድረክ መከናወኑ ነው ሁለተኛው በተቋማችን የቴክኖሎጂ አጠቃቀምን ከጊዜ ወደ ጊዜ ለማሳደግ ለማስፋት እና ውጤታማ ለማድረግ የተከደበትም ርቀት አንዱ ውጤት እንድመጣ መነሻ የሆነ ነው ማለት ነው ከዚህ አኳያ ከዚህ በፊት ባላችሁ መረጃ መሰረት በተቋማችን ውስጥ የኢቲታክስ የግብር አከፋፈል ስርዓትን ለደረጃ ሀመር ውሃ ግብር ከፋዎች ፕላትፎርም ተፈጥሮ በዛ ግብሮቻቸውን በቀላሉ ባሉበት ቦታ ሆነው በስልኮቻቸው መልእክት የምደርስበትና ግብሮቻቸውን የሚከፍሉበት ሁኔታ ፈጥረናል ማለት ነው ይህን በማድረጋችንም ምክንያት በአገልግሎት ላይ የተወሰነ ቅልጣፌ እንዲጨምር አድርጓል ከሌብነት ከብልሹ አሰራር ጋርም የሚስተዋሉ ችግሮችንም በመቅረፍ በኩል የራሱን በቁ አስተዋጽኦ አበርክቷል ከነዚህም በተጨማሪ የኢፔመንት እንዲሁም በ75 አጭር የስልክ ጥሪ አማካኝነት የሚሰጠው አገልግሎት ለውጤቱ የጎላ ሚና እንዳለው ኃላፊው ጨምረው ገልጸዋል የሆነና ቢሮ እነዚህን ስራዎች አከናውኚ ለውጤት ብበቃም አሁንም ድረስ ከደረሰኝ ጋር የሚስተዋሉት ህገ ወጥነቶች ከፍተኛ ነው ብኛል ብለዋል ከነዚህ ተግዳሮቶች የመጀመሪያው የሚመጣው ከሐሰተኛ ደረሰኞች ጋር ተያይዞ የሚነሱ ችግሮች ናቸው የሐሰተኛ ደረሰኝን በሚመለከት በተደጋጋሚ ጊዜ ስራዎችን ለመስራት በህግ ማስከበር በኩል ብዙ ጥረቶች ተደርገዋል ነገር ግን አሁንም ይሄ ችግር በመሰረታዊነት ተፈቷል ተብሎ የሚወሰድ አይደለም አንዱ ሐሰተኛ ደረሰኝን የመጠቀም ችግር አለ ሁለተኛ ያለደረሰኝ አገልግሎትና እቃ ያለመሸጥ ችግሮች ይስተዋላሉ በሶስተኛ ደረጃ ደግሞ ከተሸጠው አገልግሎትና ወይም ደግሞ እቃ ዋጋ በታች በደረሰኝ ላይ ጽፎ ገንዘብ የመቀበል ችግሮች ይስተዋላሉ ማለት ነው ቢሮ ነኚንና መሰል ችግሮችን ለመቅረፍ ያስችል ዘንድ አሰራሩን በዘመናዊ መንገድ ለመከወን ከፍተኛ እንቅስቃሴ እያደረገ መሆኑን አመልክተዋል በነገራችን ላይ ቢሮው ከሌብነት ጋር በተያያዘም እርምጃ የወሰደባቸው አመራሮችና ባለሙያዎች መኖራቸውን በዚሁ መድረክ ይፋ አድርገዋል የጸረ ሙስና ወይም ደግሞ በሌብነት ላይ ትግሎች ተጀምረዋል በዚህም በተቋማችን ውስጥ ለምሳሌ በ2014 እና በ2015 በድምሩ ወደ 260 በሚሆኑ ባለሙያዎች አመራሮች ላይ ልዩ ልዩ እርምጃዎች ከቀላል እስከ ከባድ እርምጃዎች ከስራ የማሰናበት ስራዎችም ጭምር ተሰርተዋል ማለት ነው ከዚህ በተጨማሪ ግብር ከፋዮቻችን አካባቢ ጋም የሚስተዋሉ ግብር የመሰወር ግብር የማጭበርበር የተዛባ መረጃዎችን የማቅረብ ሀሰተኛ ደረሰኞችን የመጠቀም በአጠቃላይ ለሌብነት በር የሚከፍቱ በሚመስሉ ጉዳዮች ላይ በጥናት ላይ በመመስረት ከ ሺህ በሚደርሱ ግብር ከፋዎች ላይ የአስተዳደራዊ ና ህጋዊ እርምጃዎች እንዲወሰዱ ተደርጓል ማለት ነው በ2014 ና በዚህ ስድስት ወር በቀጣይ በትኩረት ለመስራት ያስቀመጣቸው አቅጣጫዎች መኖራቸውን የጠቀሰ ሲሆን ከነኝ ማል የግንዛቤ መፍጠር ስራ በተለይ በግብር አከፋፈል ወቅት የሚኖሩትን የደንበኞች መስተንግዶ ደረጃ ማሻሻል አሰራሩን በቴክኖሎጂ የተደገፈና ዘመናዊ ማድረግ የሚሉት የሚጠቀሱ ናቸው ብለዋል